ሰላም የሃርመኒ ቤተሰቦች፣ አሁን የሰራሁት ሃፒ በርዝዴይ ሜሎዲውን ብቻ ነው። ማለት ዜማውን ብቻ ድምፁን ፒያኖ ላይ እና በወረቀት ጽፌ እንዳሳዩችሁ ምነካቸው ኪዎች እዛ ላይ ወረቀቱ ላይ የጻፍኩት እዛ ላይ ያሳዩችሁ ነው ማለት ነው። የሚጀምረው ጂ ላይ ነው። ስለዚህ ጂ ጂ ኤ ጂ ሲ ቢ ሁለተኛው ዲ ሲ፣ ከዛ ሶስተኛው ፍሬዝ ጂ ጂ፣ ድጋሚ ኦክታቫል ይመጣና ጂ ኢ፣ ከዛ ሲ ላይ እንመጣለን ማለት ነው። ሲ ሲ ቢ ኤ፣ ከዛ በኋላ ወደ ኤፍ ነው የምንሄደው ማለት ነው። ሁለቴ ኤፍ ኢ ዲ ሲ ዲ ሲ ሆኖ ያልቃል ማለት ነው። ስለዚህ